What?
neighbor. Good morning. Have a good day. Have a good day. Thank you. Exactly. That was a good ride. ይህን ማየት ከሆነ አእምሮን ያድሳልና ጠዋት ጠዋት እየወጣችሁ ጊዜ ስታገኙ እንደዚህ ወክ አርጉ። ይህ እስኪ እንዴት እንደሚያምር በእውነት አእምሮን ያድሳልና ተፈጥሯዊ ነገር በጣም ደስ ይላል። አያችሁ እንዴት እንደሚያምር ተፈጥሯዊ ነገር፣ እጅግ በጣም ውብ ነው። በቃ መንፈስን ያድሳል በእውነቱ በጣም ደስ ይላል። እና እናንተም ሲመቻችሁ እየወጣችሁ እንደዚህ እዛ ቤት ውስጥ እንትን ከማ ምንድን ነው ጊዜ ከማሳለፍ እንደዚህ ወጥቶ በተፈጥሯዊ
ነገር እንደዚህ አይምሮ ማደስ ጥሩ ነው ብዬ አስባለሁ፣ እንደኔ አስተሳሰብ ማለት ነው። ምክንያቱም እኔ በጣም ተፈጥሯዊ ነገር ወዳለሁ እና በጣም ደስ ይላል። ለዛም ነው ለእናንተ ሼር ማድረጋቸው። ሰው መቼም የሚወደው ነገር ነው ለሰው የሚሰጠው ወይንስ ደግሞ ወይም ደግሞ የሚያሳየው እና እኔ የምወደውን ነገር ነው እያሳየዋቸው ያለሁት። ተፈጥሯዊ ነገር ደግሞ ማንም ይጠላል ብዬ አላስብም በእውነቱ። በሰው ሰራሽ ነገር ከምንወጠር እንዲወጣ ብለን እንደው እግዚአብሔር የሰጠንን አየር በደንብ ተንፍሰን እንደዚህ ጥሩ ጥሩ ነገሮች አይናችን ቢያዩ መንፈሳችን ይታደሳል ብዬ አስባለሁ። እና እንግዲህ ለዛ ነው ለእናንተ ሼር ያደረግኩኝ። መልካም ጊዜ ይሆንላችሁ። ባባይ። ቴንክ ዩ ፎር ዋችንግ። ፕሊዝ ዶንት ፎርጌት ቱ ሰብስክራይብ ስ ቻናል። ባባይ።